ايوت اماره كاسانچيس توتال اتجب كتاكسيوچ وردرچ سلام سلام داني نين ينن چانل سبسكرايب يالارگاچو سبسكرايب بمارگ بيتسب بمون مكلاكل تشلالاچو انديو ميدول ملكتوان بمچان امچناچون فيديو ستولو اندي رساچو بادو مندرو يا فكر منچنو ميست ቦርቦርሳ በግራ ተከሽዋ አንተልጥላ በቀኝ እጇ በሽከታ ሽከት የተወጠረ ቢጫ ኩርቱ ፌስታል ይዛለች በተለምዶ እንደራሴ የተባለ የሚጠራው አከባቢ በቅርቡ ወደ ተከራየችው መኖሪያ ቤቷ እየተጓዘች ነው ስነህይወት አማረ ካክስቶቿ ልጆች ጋር መኖርተታ ለመጀመሪያ ጊዜ እዛ ሰፈር ቤት ተከራይታ ለብቻዋ መኖር ጀምራለች ስነህይወት የቀይዳማ ናት ዳሉዋ ሁሌም በመታዘወትረው ጅንስ ሱሪ ውስጥ ሆኖ ይህን አትለፉኝ ይላል የዳሉዋ ማማር አነስ የሚለው የኋላ መቀመጫዋን እንዳያተኩርበት ሸፍኖላታል የጠራ ፊቷ ችምችም ያለው ቅንድቧ ወደ ጎን ሰፋ ብለው ለሚንከባለሉት አይኖቿ ልዩ ውበት ሰጥቷታል ስስና ውብ ከንፈሮቿ አነስ ብለው ውብ ናቸው ደረቷ ላይ እንደ ሰጎን እንቁላል ጉች ጉች ያለው ጡቷ በጡት ማሳጃ አይታፈኑም ሁሌም ከስር በተለበሱ ቦዲዎችና ሸሚዞች ወይም አለባሽ ስር እንዳሞጠሞጡ ልብን ይከፍላሉ ከቁርጭምጭሜቷ አንስቶ ባቷን አልፎ ዳሌዎቿን የተሸከሙት እግሮቿን ሲመለከቱ ከምከም ከምከም ብሎ ሙሉ ቀን የዘፈነላትን ባለ ድንቡልዋን የወለው ልጅ ያስታውሳል ስነህይወት ተፈጥሮ አበራሱ ኪነ ጥበብ ነው አንዱ የኪነ ህንፃ ጠቢብ ህንፃን በባርቁስ ማስጌጥና መኳል ወንጀል ነው ያለው የገባት ይመስል እንደ አብዛኞቹ ሴቶች ጆሮቿን ሸክም የለባቸውም ጸጉሮቿ በተለያዩ ያቆራረ ዘቢዎች አያጌጡም ከንፈሮቿ በቀለም አይነከሩም ቅንድቦቿ በሻዶ አይሽጎረጎሩም ጸጉሮቿ ቶሎ ቶሎ በእሳት አይቃጠሉም የእጆቿ ጣቶች ቀለበት አልባ ናቸው ብቻ በጥቁር ሐር ክር ታስሮ እንደሚዋጋ የጎሽ ቀን በተወጠሩ ደረቷ ላይ ባሉ ጡቶቿ መሃል የተንጠለጠለው ከእስራኤል የመጣው ያማረ የእንጨት መስቀል ሁሌም አለ ስነህይወት የቀድሞ እንደራሴ ሆቴል ህንፃ እንዳለፈች በስተቀኝ ታጥፋ የቆርቆሮ አጥሩን ቆርቆሮበት በግራ በኩል እጇ ሰዳ ከውስጥ በሚስማር የተመተውን የእንጨት ዞር አድርጋ ከፍታ ገባች እንደምን ዋላችሁ አለች ፈክታ በተሞላው ማራኪ ቅላጼ ባለው ንግግር አከራዮቿን ድምጿን ስትሰማ ብር ብላ መታ ተጠመጠመችባት ያከራዮቿ አለች ስነህይወት ተግባቢ ሳቂታና ቶሎ ለማዝነች ስንዬ ደህና ነሽ አንቺ ስትመጪ ግቢ ህይወት ይዘራል አለች ትንሣኤ ገለታ የህፃኗ እናት እባክሽን ጥሎብሽ ነው እንጂ ከኔ እንዳይመስልሽ አለች ትህትና እንደ ማር በሚንጠባጠብበት አባባል ይሁንልሽ አለች ትንሣኤ በጥርሷና በአይኖቿ ጭምር እየሳቀች ስነህይወት የተከራየችው ቤት ከአንድ ሚኒባስ ወለል ስፋት አይበልጥም የቤቱ ጣራ አይጦች ኦፔራ የሚጨፍሩበት በመዳበሪያ ከረጢትና በገመድ የተወጠረ ኮርኒስ ነው ሁለት ሜትር አቅጣጫ የልብስ ሻንጣና ጠረጴዛ ከጥግ እስከ ጥግ ቦታውን ይዞታል በሶስት ሜትር አቅጣጫ ባለ 80 የእንጨት አልጋ ሰፊውን ድርሻ ወስዷል ቀሪው ቦታ ከአልጋና ከጠረጴዛ ፊት ለፊት ያለ ቦታ ብቻ ነው ይህ ቦታ ሁለት በአንድ ሜትር ሲሆን ማብሰያ መግቢያ በር መልበሻዋ መታጠቢያዋና መዋቢያዋ ነው ስነህይወት የቤቷ ሁኔታ ደስታዋ አይደለም ግርግዳው ጭቃ መሬቱ አፈር ኮርኒሱ ማዳበሪያ ሆኖ ከአይጦች ጋር የምትጋራው ቤቱ ሙሉ ነፃነቷን ሰጥቷታል ከአይጦቹ ከልብሶቿ ሁሉ ለይቶ ፓንቶቿ መቦጫጨቃቸው ሁሌም ይገርማታል የመዳን ያለም ያለ አለች አንድ ቀን እንደ ወትሮ ጧት ተነስታ ልብሶቿን ቀያይራ ወደ ስራ ለመሄድ ስትነሳ ያየችው ማመን አቅቷት እሁድ በሳምንቱ ያቀየረቻቸውን ፓንቶቿን የምታጥብበት ጊዜ ነበር አምሽታ ስለገባች የደረቁትን ፓንቶቿን ሰብስባ ከግርጌ ባለው ሻንጣ ከላይ አጭቃ ዚፑን መዝጋቷ ትዝ ይላታል ሰኞ ጠዋት ግን አራቱን ከፊት ለፊት መሃል ለመሃል ተቆርጥመዋል ተራ በተራ አየቻቸው ሁሉም ያው ናቸው አልጋ ላይ ቁጭ አለችና አባቶቿ ላይ እየደራረበች ዝርግታ አየች ምቀኞች አለች ሳታስበው ከገባችበት የሐሳብ ፈረስ ደንገላሳ ስትጋልብ ቆይታ ወዲያው ከእርሷ ኮሪደር ጎን ባለው ኩሽና ስትንጎዳጎድ የነበረችው አከራዮቿ ሰምታት ስነህይወት ጠራሽኝ አለቻት ለሰማችው ድምፅ አጸፋ ድምጿን ከፍ አድርጋ ስነህይወት ድንግጥ ብላ ጎረሮቿን ጠርጋ አይ አልጠራሁም
የማርያም ፍቅል እፈጫለው በይ አለችና በሩን ከፍታ ወደ ውጪ ወጣች። ዳኒ ነኝ እስካሁን አብራችሁ ቆየውት ይሄን ቻናል ሰብስክራይብ አላደረጋችሁ ሰብስክራይብ በማድረግ እንዲሁም የደውል ምልክቷን በመጫን ላይክ ሼር